ጥያቄዎች ሁሉ መልስ የማይጠፋው እግዚአብሔር አምላክ ለብዙ ዘመናት መውለድ ላቃታቸው ልጅን ወልደው ላልተቀፉ ሁሉ እግዚአብሔር አምላክ በባሪያው አልፎ የመካንነትን ቀንበር ሲሰብር በዚያ አይተናል። ብዙዎችም በዚህ ወልደው ስመዋል ምስክርነትም ሰጥተዋል። ዛሬም ትላንት ሲሰራ የነበረው ያው ጌታ በዚህ ይሰራል። በማህፀን ፍሬ በስራ በትዳር በማንኛውም ነገር ምክንያት ያለባችሁ ሁሉ እግዚአብሔር አምላክ በዚህ መልሳችሁን አዘጋጅቷል። እሁድ የካቲት 14 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ የካቲት 16 ሙሉ ቀን ማንኛውም ምክንያት የሚሰበርበት ልዩ ጊዜ። ብዙዎች ማታልቀሰው በማለዳ ተሸኝተዋል። ተለቅሶላቸው ሙሾ ተወርዶላቸው ወደ መቃብር ወርደዋል። እግዚአብሔርን ለሚታመኑ ግን እግዚአብሔር እንደዚህ አለ፣ ለቅሶ ማታ ይመጣል ጠዋት ግን ደስታ ይሆናል። ግዴለም ተመልከት ወደኋላ፣ እጅሽ ላይ ገብቶ የወጣውን ገንዘብ ብትቆጥሩ ዛሬ ማልቲ ሚሊዮነር ነበርሽ። ግን 80 ጊዜ ሞክረሽ 80 ጊዜ ከስሯል። አሁንም ሌላ የሚሰጥሽ ትጠብቂያለሽ፣ ቢሰጥሽ የሚጨነግፋል። ዛሬ ግን ነገሩ ይገለበጣል። አርጋታለሁ ይላል፣ አታገባትም ይላል፣ ዘግቻለሁ በድግምት ነው እንደ ውሻ ሊያደርጓት መሬቱ እሳት ነው። ናውጣ ቢዝነሱን ያባከርኩ ህይወቱ እንዳለ አቆሳቆል አቆሳቆል ያጫራነኩ ሰበሩ ኮንዲገል ነበር። ኦኬ ምንድን ይላል? ኦኬ ምን ታረከው? ከሚስቱ ጋር እንዳይተኛ። ኦኬ ምን አረካት? አሳመምካት? በምንድን ነው አምጥታችሁ ያስገባችሁት? እንድግም በውስጥ ልብሷ ካሁን በኋላ በውስጥ ልብስ በፓንት አስደግማችሁ የገባችሁ ሰዓታችሁ አለቀ። ልቀቁና ተበጠሰ። ልጅ መውለድ ትፈልጊያለሽ? ምክንያቱም ተዘግቷል። እግዚአብሔር ይናገረኛል መርገም ተሰብሮ እንደሆነ የዛሬ አመት ወንድ ልጅ ልክ እንዳለው ልክ እሱ ካፉ ቃል እንዳወጣው ወር ሳይሞላው የሴቱ ግማይት ተውኩኝ። ልክ በአመቱ ይሄን ወንድ ልጅ ጌታ አሳቀፈኝ። ስለዚህ የእግዚአብሔር መንፈስ እንደተናገረው እንዲሁ ወንድ ልጅ አድርጓል። እግዚአብሔር የእግዚአብሔር ሰው በዛን እለት በደንብ ሰምተነዋል። ወንድ ልጅ እግዚአብሔር ይሰጥሻል፣ አታልቅሽ እህቴ፣ ወርሽ ገብቷል ነው ያላት። አሜን። ወሩ አልቆ ይሄው ምስጋና ይዛ መጣለች። ብዙ ጊዜ ያው ጭንቀፋ ያስቸግራን ነበር። ከዛ በኋላ እዚህ ይዣት መጣለሁ። ኦርቶዶክስ ነበረች፣ እኔ ነኝ አማኝ። እዚህ ሲጸለይ የወለደች ሴት ስትመሰክር ምስክርነት ይጋባል፣ ሂዱና ሰላም በሏት አለ። ተነሽና ሂጂ ብዬ እሷን ላኳት። ወደዚህ መጣች፣ ሰላም አለቻት። ወዲያው በወሩ ውስጥ አርግዛ ይኸው ይህን የመሰለ ልጅ ጌታ ሰጥቶናል። ባለቤት እዚህ ሀገር አይደለም ያለው። መውለድ እንፈልጋለን፣ እንሞክራለን፣ አይሆንም። ከአንዴም ሁለት ጊዜ ሞከርን፣ አልተሳካም። ሐኪም ቤት ሂጂና ታይ ያለኝ፣ እኔ እግዚአብሔር ቤት ነው የሚሄደው፣ ሐኪም ቤት አልሄድም አልኩት። እና ከዚህ ወሰድኩት ጨው ነበረ፣ ጨውን በውሃ እያደረግኩኝ እየጠጣው፣ በወሩ ሐኪም ቤት ሄድኩኝ። ስታይ ነፍሰ ጡር ነሽ ተባልኩኝ። እምለው እግዚአብሔርን የምትፈልጉትን ነገር ጠይቁት፣ ይሰጣችኋል። እግዚአብሔር ጌታ ሆይ ሴት ልጅ ስጠኝ ነው ያልኩት። እንደ ቃሌ እግዚአብሔር ልጅ ሴት ልጅ ሰጠኝ። ልጅ የሌላችሁ ወይ ደግሞ ወልዳችሁ ያቋረጣችሁ ልትወልዱ የምትፈልጉት ብሎ እግዚአብሔር ሰው ጥሪ ያረጉት እዛን ቀን እኔ ከዚህ በፊት ወልጃለሁ፣ ሁለት ልጅ አለኝ፣ ባለቤቴ ደግሞ ልጅ የለውም። በሕክምና ምናምን መረጃ ተነግሮታል። ከዛ እዛን ቀን እንሂድ ብዬ ይዤ መጣሁት። ይሄ ልጅ ከዛን ቀን ጀምሮ ተጸነሰ፣ ተወለደ። እሁድ የካቲት 14 ከማለዳ እስከ 7 ሰዓት ተኩል እንዲሁም ማክሰኞ የካቲት 16 ሙሉ ቀን ማንኛውም ምክንያት የሚሰበርበት ልዩ ጊዜ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ።
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።